dueño no lo aprecia. ¿Qué? No. ¿Qué es eso? ¿Qué es eso? ¿Qué No. No, sí, sí, sí. ዛሬም እኮ ባቤ ስፓይክ ይወካ አረጋች ሰንቸን ዲና አጉል ነገር ተፈልጋታለች አሁን ራሱ መታከው አጉል ነገር ተፈልጋት ነው ተናዳ ኤግዚት ዘ ከኦኬ ነው ከሚሎ ሰርታች ደግሞ በትከፍት ታረጋግ
አይገርምሽ? ዛሬ ተስታ ያይሰጥሮ ቲና ሆነ ነው ባያት ባሷላካትም ማለት ከዛ አስተውቅ ያለው ስለው ምን እኔ የጋብስኩ አንተ ተፈሳለ ከዛ በመናሃረከ ተንተን እንደዚህ አሞራ ክንፍ ቤት ነው አለ ዛ ሽሮ ምናምን ይሄ ታጋተረ ይበረ ያዋሳሊ ነው አዋሳን መስበር ያሳይ ማለት